የሚጠይቀው ጥያቄ ከተሳ መንግስት በሃይማኖታችን ውስጥ አልቃ ጉዳይ ገብቷል የሚል ውንጀላዎች አሉ። እነዚህ ውንጀላዎች እኛ ታሪክችን በተገኘው አጋጣሚ አንጸባርቀናል። ይህ ኮሚቴ ይህን የህብረተሰቡ የለውጥ ናፋቂ ለሆነው ሙስሊም መፍትሄ አፈላላጊ ኮሚቴ ይህን የመሰለውን የመንግስት አልቃ ገብነትን እንዴት ነው ለማህበረሰቡ የሚያስረዳው? አንዳንድ የመንግስት አካላት በተለይም የፌዴራል ጉዳዮች አስገራሚና ግልጽ የሆነ ጣልቃ ገብነትን ሲያንጸባርቁ ታይተዋል። ለምሳሌ ያህል በመንግስት ሚዲያዎች ጨምሮ አህባሽ ነባሩ እስልምና እንደሆነና ትክክለኛ እንደሆነ ሼኾች የሆኑ እስኪመስለን ድረስ በርካታ የመንግስት ባለስልጣናት ለዚህ አስተሳሰብ ሙግት ቆሟል። ለየትኛው አስተሳሰብ የመሞገት ህግ ውስጥ ስልጣን አልሰጣቸውም። አንደኛ። ሁለተኛ ደረጃ የመንግስትን ማስተማር የመንግስትም የሌላውም ኢትዮጵያ ዜጋ ኃላፊነት ነው። ይህ ሆኖ ሳለ ግን ህገ መንግስትን ኑ ተማሩ በሚል ሁለት ቀን ህገ መንግስት ትምህርት እየተሰጠ ህገ መንግስቱ ጎን ለሆኑ ግን ይህን አስተሳሰብና ሙስሊሞችን እንዲከፋፍል ሆን ተብሎ ታቅዶ በሚመስል መልኩ እየተሰሩ ያሉ ነገሮች ለምሳሌ የተለያዩ ሐምሌ ውስጥ የተደረገው ሀረማያ ዩኒቨርሲቲ ሀረር ካምፓስ ላይ የተደረገው ስልጠና ላይ ፌዴራል ጉዳዮች ሚኒስትሩ ዶክተር ሽፈራው ተክለማርያም ያደረጓቸው ንግግሮች ስናይ ግልጽ ይህን አስተሳሰብ ከአሁን በኋላ መስመርና መከተል እንደሚገባ የሚያሳዩ ኃይለ ቃል የተሞሉ ንግግሮችን አድርገዋል። ማድረግ ብቻ ሳይሆን ትምህርቱ ላይ ኮርስ የወሰዱትን አስታጥቀናቸዋል፣ ከአሁን በኋላ ተኩሱ የሚል ቃል ሁሉ እዚህ አገላለጽ ተናግረዋል። በዚያው በሐምሌ ውስጥ ሐምሌ 2003 ላይ በጊዮን ሆቴል በተሰጠው ጋዜጣዊ መግለጫ ላይ ምንም እንኳን የተለያዩ ሚዲያዎች ተጋብዘው የነበረ ቢሆንም እዛ ላይ የአህባሽ አስተሳሰብ አራማጅ እና መሪ ተብለው ከሚወሰዱት መካከል አንዱ ዶክተር ሰሚር ሪፋኢም ይሁን ዶክተር ሽፈራው የተናገሯቸው ንግግሮች በድምፅ የተቀዱትን እና በቦታው የነበሩ እማኞች እና የተለያዩ የመንግስትም የህብረተሰብ አካላት ባሉበት የተጠቀሰውን ስናይ ኢትዮጵያ ውስጥ ይሄን አስተሳሰብ እንዴት እናስፋፋለን፣ እንዴት አስተምሮ ልንጠቀም እንችላለን የሚል ውይይት ሲደረግ እንደነበረ በግልጽ በራሳቸው አንደበት ተናግረዋል። ዶክተር ሰሚርም መንግስት ይህን አቅጣጫ በመከተሉ ጠቅላይ ሚኒስትሩን ጨምሮ ሲያመሰግኑ፣ ፌዴራል ጉዳዮችን ሲያመሰግኑ በግልጽ አደባባይ ምስጢር አይደለም የመንግስት ተቋም የሆኑትን ለአንድ ሃይማኖት ተቋም ከመስጠት አልፈው በፖሊስ እና በደህንነት አባላት ማስፈራራ ሁሉ ደርሶብናል ብለው የሚያምኑ በፕሮግራሙ ላይ የተካፈሉ ሰዎችም አሉ እና እነዚህም ሁሉ በምናይበት ጊዜ አንደኛ ደረጃ መንግስት ሀላሽን ስልጠና እንዲገቡ ኢማሞች ላይ ጫና ማድረግ፣ መጅሊስም ኢማሞች ይህን አስተሳሰብ አልተቀበሉም ተብለው ለምሳሌ ቡራዩ መስጅድ ኢማም ሲባረሩ በቅርብ ጊዜ አየነው። ህግና መንግስት ባለበት ህገ መንግስቱን ማስከበር ኃላፊነት ባለበት መንግስት ራሱ እንኳን ባያደርገው ሌላ አካል በእምነት ሰበብ እንዲህ ያለ ስራ ሲሰራ ዝም ብሎ ማየት ጠያቂነቱን ያስቀምጥበታል እንጂ ከወቀሳ አይድንም። የተደረጉ የመንግስት ተቋማት ላይ በጅማ ዩኒቨርሲቲ ውስጥ፣ በአዳማ፣ መቀሌ፣ ባህር ዳር፣ ሰመራ፣ ይርጋለም፣ ወለጋ በተለያዩ የመንግስት ትምህርት ተቋማት ውስጥ የተሰጡ ስልጠናዎችን በምናይበት ጊዜ የስልጠናው አስተባባሪና ጠባቂ ሆነው ያሉት የመንግስት ባለስልጣናት ናቸው። እኛ የምናውቀው የእስልምና ትምህርት መስጊድ እንጂ ዩኒቨርሲቲ ወይንም ደግሞ በፖሊስ ታጅቦ አይደለም። እነዚህ ነገሮች ሁሉ ጫና እንዲደረግ ያሉ ለምሳሌ አህባሽን አስተሳሰብ ተቃወሙ ተብለው የታሸጉ መስጊዶች አሉ፣ የተዘጉ ድርጅቶች አሉ። መቃወም እንኳን አህባሽን አይደለም በኢትዮጵያ ህግ መሰረት መንግስትን መቃወም ይቻላል። ይህን መቃወም ህጉ እየፈቀደ ባለበት ሁኔታ አስተሳሰቡን ተቃወሙ እንዳይስፋፋ እንቅፋት ሆኑ የተባሉ ሰዎች የታሰሩበትን ሁኔታ በግልጽ የምናየው ነው እና በርካታ ሰዎች የተለያዩ ወከባዎች ደርሶባቸዋል። እነዚህ ነገሮች መንግስት ጉዳይ ውስጥ እንዳለ የሚያሳዩ እና የሚያሳብቁ ናቸው። ጠቅላይ ሚኒስትሩን ጨምሮ አህባሽ ነባሩ እስልምና እንደሆነ በድፍረት ሲናገሩና ሲሞግቱ አይተናል። ነባሩም ይሁን መጤ እዚህ ውስጥ መንግስት እጁን አስገብቶ የመሞገት ልክ ነው እንደውም መጤዎቹ ሰለፊዎች ናቸው ብሎ እስከ መናገር የሚያደርስ የመንግስት አካል ሃይማኖት ውስጥ አልቃ መግባት ነው። እኛ እንደ መንግስት ሃይማኖት ውስጥ አልቃ ገብቶ የትኛውንም የመደገፍ እኩል እይታ እንጂ አንዱን የተለየ ጥቅም የተለየ እገዛ መንግስት ባለስልጣናት ሁሉንም ስራ ትተው አህባሽን ማስፋፋት ዘመቱ ብለን እስክናምን ድረስ በዚህ ተጠምደው ስናይ ሀገራችን ለልማት ለሰላም ለብዙ ነገር
እነዚህ ባለስልጣናት ጊዜያቸው ያስፈልገናል፣ ስራቸው ያስፈልገናል። የተሰጡ ያሉ ኮርሶች ላይ አንዳንድ ቦታ በግድ ከተማ ከንቲባ የደህንነት አባላት ቤት ለቤት የሄዱ ሸፎችን ኮርሱን ግቡ በሚል ጫና ሲያደርጉ፣ ለምሳሌ ጅማ ከተማ ላይ ተፈጽመውን አሰላላ የሆነውን ማንሳት እንችላለን። የመንግስት አካል ህገ መንግስቱን ማስተማር እንኳ ቢሆን እግደህን ነው። ገንዘብ ሰው መጽሐፍ ገዝቶ ሊያነብ መጽሐፉን ገዝቶ ሊያነብ ይችላል። በተለያየ መንገድ በትምህርት ቤት ሊማር ይችላል። እና እዚህ ጋር ይህን ኮርስ ተማሪ ገንዘብ ውስጥ ነው የሚሆን በግዳጅ የሚሆን ነገር አይደለም። እና ይህን ሲሰሩ እያየን እኛ እንደ ኮሚቴ በ26 በነበረንም ስብሰባ ከዛ በፊት በነበረን ደብዳቤ ላይ አንዳንድ የመንግስት አካላት በተለይም የፌዴራል ጉዳዮች እያደረጋቸው ያሉ ነገሮች ጥርጣሬ የሚፈጥሩ ናቸው ብለን መጀመሪያ ላይ አስገብተናል። በኋላ ላይ ይህንን ጣልቃ ገብነት ውስጥ አልገባንም የሚለውን ለማብራራት በሞከሩ ቁጥር ይበልጥ ጣልቃ እንደገቡ አደባባይ ላይ ከኛ የበለጠን ህዝቡ እያየ ስለሄደ በዛ ላይ ብዙ አልሄድበትም። ግን ይሄ ነገር ልክ አይደለም። እንደ መንግስት ህገ መንግስቱን የመጠበቅ ኃላፊነት የሁላችንም ስለሆነ ህገ መንግስቱ መጠበቅ አለበት የሚለውን ሞግተናል። አሁንም እንሞግታለን። በዚህ መልኩ መቀጠል አለበት የሚል ነው። እዚህ ጋር ተያይዞ ምናልባት የሚነሳ ሌላ ብዥታል። በዚህ በኩል መንግስትን ጣልቃ አይግባ ትላላችሁ፣ በዚህ በኩል ተመልሰው ግባና ይህን ችግር ፍታለን ብላችሁ ትጠይቃላችሁ፣ ይሄ ነገር አይገልጽም ወይ የሚል ጥያቄ ይነሳል። መጀመሪያ ደረጃ በኢትዮጵያ ህገ መንግስት ውስጥ የተቀመጠው አንቀጽ 11ን አንቀጽ 27ን ሌሎቹንም አንቀጾች ስናይ የመንግስትና የሃይማኖትን ሚና በግልጽ አስቀምጧል። መጅሊስ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ማለት ነው። በኢትዮጵያ ህግ መሰረት ፍቃድ ያለው ድርጅት ነው። ይሄ ድርጅት ፍቃድ ሲኖረው ምንም እንኳን ሃይማኖታዊ ተቋም ቢሆንም አይ ሃይማኖታዊ ስለሆነ ፍቃድ አልሰጠውም፣ አልመዘግበውም፣ አልቆጣጠረውም አይደለም ያለው መንግስት። በህጉ መሰረት ፍቃድ ይሰጠዋል፣ ይቆጣጠረዋል፣ እንቅስቃሴውን ያያል። ሃይማኖታዊ ስለሆነ እኔን አይመለከተኝም ተብሎ እንደፈለጋችሁ ሆኖ አይባልም። መንግስት በሃይማኖት ውስጥ እምነት አህባሽ ይሻላል፣ ነባሩ ይሄ ነው፣ አዲሱ ሰለፊያ ይሄ ነው፣ እንዲህ አይነት ነገር ውስጥ ጣልቃ የመግባት መብት የለውም። እምነት ውስጥ ይሄ ይሻላል አይሻልም የሚለው ጣልቃ መግባት አይችልም። ከዛ በዘለለ ግን እምነት ነክ የሆኑ ነገሮች ውጭ ዓለማዊ አስተዳደሩን ኢትዮጵያ ውስጥ የኦርቶዶክስ ቤተክርስቲያን፣ የፕሮቴስታንት ድርጅቶች፣ እስላማዊ ተቋማት ሁሉም ፍቃድ አላቸው። በህጉ መሰረት እንቅስቃሴያቸውን በኢትዮጵያ ህገ መንግስት ስር ነው። ህገ መንግስቱን ተንተርሶ ሀገር እየመራ ያለው መንግስት ነው። መንግስት ስለሆነ ፍቃድ ስላላቸው ስለተመዘገቡ ዓለማዊ እንቅስቃሴያቸው ይመለከታል። መስጂድ ቢቃጠል፣ ቤተክርስቲያን ቢቃጠል ይሄ ቤተክርስቲያን እየተቃጠለ ነው፣ የሃይማኖት ተቋም ስለሆነ አያገባኝም፣ ቆሜ እመለከታለሁ አይልም። መንግስት ገብቶ ያጠፋል፣ ችግር ካለ ሄዶ ያስወግዳል። ለምሳሌ መጅሊስ መተዳደሪያ ደንብ አለው፣ የተቋቋመበት ህግ አለ። እስከ 2002 ድረስ ተጠሪነቱ ለፍትህ ሚኒስቴር ነበር። ከ2003 በኋላ 2003 ፓርላማው ሲከፈት መጀመሪያ ውሳኔ አንዱ ሃይማኖታዊ ጉዳዮችን ወደ ፌዴራል ጉዳይ እንዲሄድ የወሰነበት ነው። ይሄ ሲሆን ህጉ ተቀምጦ መተዳደሪያ ደንቡ ተቀምጦ ያ መተዳደሪያ ደንብ ፈቃድ የሰጠው አካል ተተግብሯል አልተተገበረም፣ ይሄ ድርጅት ህገ መንግስቱን ጥሷል አልጣሰም፣ ፍቃድ በተሰጠው መሰረት ህዝቡን እያገለገለ ነው አይደለም የሚለውን የሚቆጣጠረው መንግስት ነው። ለምን? ለምሳሌ ከ1996 በፊት ምርጫ በየአራት ዓመቱ ይደረግ ይላል። ከዛ በኋላ በአምስት ዓመት የሚል አንቀጽ መጅሊስ መተዳደሪያ ደንብ ውስጥ አለ። ይህን አንቀጽ ሰዎች ጥሰው በጓሮ በር ሲገቡ፣ ህዝቡን ሲበድሉ፣ ችግር ሲፈጥሩ አንቀጹን አልተጠበቀም የሚለውን መቆጣጠር የመንግስት ስራ ነው። ፍቃድ የሰጠውም እሱ ነው። በየዓመቱ የሰሩትንም የስራ ሪፖርት ለመንግስት ያደርጋል። ይህን ሪፖርት ሲያደርጉ ይህን ህዝብ ተበደል ሮሮ ደረሰብኝ እያለ ችግሩን ሲያሰማ ይህን የተቀመጠውን ፍቃድ ሲሰጥ ሲቆጣጠር ሪፖርት ሲደርሰው ይህን ሁሉ ህገ መንግስቱን የህጉን አንቀጽ መተዳደሪያ ደንቡን ተላልፈሃል ብሎ የመጠየቅ ብሎም የመዝጋት መብት አለው። ከወዲያ ላይ የነበረው አይአርኦ የሚባለው ድርጅት ፍቃዱ ተዘግቶ ወጥቷል። የተዘጋው ሃይማኖታዊና የእርዳታ ድርጅት ነው። ሌሎች በርካታ እስላማዊ ድርጅቶችም ፈቃዳቸው በየጊዜው ተሰርዟል። ይህን የመሰረት ስልጣን የተሰጠው አንድም የኢትዮጵያ ህገ መንግስት አላከበሩ፣ ሁለትም በሰጣቸው ፈቃድና መተዳደሪያ ውጭ ተንቀሳቅሰዋል ብሎ የመዝጋት ሁሉ መብት መንግስት ጋር ስላለ ይህ ሁሉ በደል ሲደርስ እኛ አሁንም መንግስት ይግባ እያልን ያለ ነው። ዓለማዊ ህጉን በማስጠበቅ ስርዓቱን በማስጠበቅ መጅሊስ መተዳደሪያ ደንቡ ይጠበቅ፣ የህዝብ ወኪል ነው ተብሎ ተቀምጧል። ህዝቡን በትክክል እየወከለ አይደለም። መሪዎች በየአምስት ዓመቱ ህዝቡ ይምረጥ ይላል፣ ህዝቡ እየመረጠ አይደለም። ይህንን መንግስት ካላስጠበቀ ታዲያ ማነው የሚያስጠብቀው? ሮሒ ከሪ